ሰላም ሰላም እንዴት ናችሁ ሰላም ነው ቸርነት ነኝ ዛሬ ደግሞ ኢንትሮዳክሽን ቱ ሳይበር ሴኩሪቲ ሌሰን 1 እናያለን ማለት ነው በቀላል መንገድ ላስረዳችሁ ሞክራለሁ አብራችሁኝ ሁኑ በዚህ ሌሰን የምናየው ሳይበር ሴኩሪቲ ምንድነው የሚለውን ሳይበር ሴኩሪቲ ኢንዱስትሪዎችን እናያለን ኪውዝ ሰጣችኋለሁ አብራችሁኝ ሁኑ በቀላል መንገድ ላስረዳችሁ ሞክራለሁ ማለት ነው እዚህ ጋር እንደምታዩት ሳይበር ሴኩሪቲ አለ ሳይበር ሴኩሪቲ ምንድነው የሚለውን ከማወቃችን በፊት መጀመሪያ ላይ ሳይበር ምንድነው ሳይበር ክራይም ምንድነው የሚለውን ሁለቱን ዲፋይን ካደረግን በኋላ ሳይበር ሴኩሪቲ የሚለውን ደግሞ ዲፋይን ለማድረግ በጣም ቀላል ይሆንልኛል ማለት ነው ሳይበር የሚለው ቃል ሳይበርኔቲክስ ከሚለው ቃል የተገኘ ሲሆን እሱም ስለ ኮምፒውተር ባህሪዎች የሚያጠና ሲሆን እንዴት ኮምፒውተሮች ኮሙኒኬት ማድረግ ይችላሉ እንዴትስ ነው ኮንትሮል የሚደረጉት ሰለሚለው የሚመለከት ነው ማለት ነው ሳይበር ክራይም በሚንልበት ሰዓት ደግሞ የሳይበር ወንጀል ይያልን ነው ኮምፒውተርንና ኢንተርኔትን በመጠቀም የሚፈጸሙ የወንጀል ተግባራት ማለት ነው ለምሳሌ መረጃን መጥለፍ ወይም በእንግሊዘኛ ደግሞ ሃኪንግ የምንለው ማለት ነው ያልተፈቀደልንን እኛ ለናየው የማይገባንን መረጃዎች መጥለፍ ማጭበርበር እነዚህ የመሳሰሉት ምንድን ይባላሉ ማለት ነው የሳይበር ወንጀል ወይም ደግሞ ሳይበር ክራይም በመባል ይመደባሉ ምን አይነት ወንጀሎች ናቸው እነዚህ ኮምፒውተርንና ኢንተርኔትን በመጠቀም የሚፈጸሙ ወንጀሎች ማለት ነው አሁን ወደ ሳይበር ሴኩሪቲ እንምጣ እዚህ ጋር ደግሞ እንደምታዩት ሴኩሪቲ የምትል ቃል አለች ሳይበር ሴኩሪቲ ደግሞ የሳይበር ደህንነት ይባላል የሳይበር ደህንነት ወይም ሳይበር ሴኩሪቲ ማለት ኮምፒውተር ሲስተምን ኔትወርክን መረጃዎችን ከስርቆት ከጉዳት ወይም ደግሞ ያልተፈቀደለት ሰው መረጃዎችን እንዳያገኝ ሴኩር ስለማድረግ የሚያጠና ነው ማለት ነው አሁን ሳይበር ክራይም ኮምፒውተርና ኢንተርኔትን በመጠቀም የሚፈጸም ወንጀል ነው ብለን አይደለም ይሄ ወንጀል እንዳይፈጸም ሲስተማችንን ኔትወርካችንን ኮምፒውተራችንን ሴኩር ስለማድረግ የሚያጠናው ደግሞ ሳይበር ሴኩሪቲ ነው ማለት ነው ይሄ ሳይበር ክራይም ሊያመጣ የሚችለው ነገር አድመን ስንመንከላከልበት መንገድ የሚያጠናው ሳይበር ሴኩሪቲ ነው ማለት ነው እሺ እዚህ ጋር እንደምታዩት ሳይበር ሴኩሪቲ ኢዝ ዘ ፕራክቲስ ኦፍ ፕሮቴክቲንግ ኮምፒውተር ሲስተም ኔትወርክ ኤንድ ዳታ ፍሮም ቴፍት ዳሜጅ ኦር አንኦቶራይዝድ አክሰስ እዚህ ጋር እንደምታዩት ይሄኛው እዚህ ጋር ያለው እንደምን ምሳሌ ልስዱልኛላችሁ የሆነን ፋይል አክሰስ ለማድረግ አውቶራይዝ ያልተደረገ ሰው ነው ብላችሁ አስቡት ይሄኛው ግን እዚህ ጋር ምንድነው ያደረገ ያለው ኮምፒውተርና ኔትወርክን በመጠቀም የሆነን ፋይል አክሰስ ለማድረግ ነው እየተጠቀመ ያለው ማለት ነው ይሄ ምን ላለን የሳይበር ወንጀለኛ ነው ማለት ነው ወይም ደግሞ ሳይበር ክራይም እንለዋለን ነገር ግን ፋይላችን እንዳይሰረቅ ኮምፒውተር ሲስተማችንን ሴኩር ለማድረግ ደግሞ ይሄኛው ምሳሌ ልስዱላችሁ እዚህ ጋር ይሄው በቁልፍ ሎክ ተደርጓል ማለት ነው ምን ማለት ነው ማንንም ሰው መጥቶ ይሄንን ነገር እንዲከፍት ያልተፈቀደለት ሰው መጥቶ ይሄንን መክፈት አይችልም ማለት ነው ይሄን እንደዚህ የሚያደርግልኝ የሚቆልፍ ፋይላችንን ሴኩር የሚያደርግልኝ ደግሞ ምን ላለን ማለት ነው እሱን ሳይበር ሴኩሪቲ እንላለን ማለት ነው ይሄ ሳይበር ሴኩሪቲ እንግዲህ ምን ማለት ነው ብያችኋለሁ ሳይበር ሴኩሪቲ የጥሬ ትርጉሙ የሳይበር ደህንነት ማለት ነው ኮምፒውተር ሲስተማችን ኔትወርካችን መረጃችን ከስርቆት ከጉዳት ወይም ደግሞ ያልተፈቀደለት ሰው ፋይላችንን አክሰስ እንዳያደርግ ሴኩር ስለማድረግ የሚያጠና ማነው ሳይበር ሴኩሪቲ ነው ማለት ነው ይሄንን እንደዚህ ትይዙልኛላችሁ እዚህ ጋር ሳይበር ሴኩሪቲ ዘ ፊልድ ኦፍ ስተዲ ኤንድ ፕራክቲስ ዛት ሪስፖንድስ ቱ ዚስ ቻሌንጅስ አስ ቴክኖሎጂ ኢቮልቭስ እንግዲህ ቴክኖሎጂያችን እያደገ በሚመጣበት ሰዓት በቴክኖሎጂ አማካኝነት ኮምፒውተርና ኔትወርክ በመጠቀም ዳታ ሼር መደራረጋችን አይቀርም አይደል ዳታችን ሼር በሚደራረግ ሰዓት ደግሞ ያልተፈቀደለት ሰው መሃል ላይ ገብቶ ያንን ዳታ አክሰስ እንዳያደርግ ሴኩር የምናደርገው ሳይበር ሴኩሪቲ ነው ማለት ነው ሳይበር ሴኩሪቲ ዳታችንን ፕሮቴክት ለማድረግ እንጠቀምበታለን ማለት ነው ይሄንን እንደዚህ እንይዛለን ከዛ በኋላ እዚህ ጋር ለሳይበር ሴኩሪቲ ፒላር ወይም ደግሞ ምሰሶ የሚባል ሲአይ ትሬድ የሚባል አለ ይሄ ሲአይ ትሬድ ስታንድ ፎር ኮንፊደንሺያሊቲ ኢንተግሪቲ ኤንድ አቬላቢሊቲ እንግዲህ ለአንድ ሳይበር ሴኩሪቲ ፒላር ወይም ደግሞ ምሰሶ የምንለው ሲአይ ትሬድ የምንለው ነው ሲአይ ትሬድ ምንድነው የሚወክሉት ሲአይኤ የሚባለው ሲ ኮንፊደንሺያሊቲ ነው አይ ደግሞ ኢንተግሪቲ ነው ኤ ደግሞ አቬላቢሊቲ ነው ምን ማለት ናቸው እነዚህ የሚለውንም አሳያችኋለሁ ማለት ነው CIA is a model designed to guide policy for information security within an organization. CIA በአንድ ድርጅት ውስጥ የመረጃ ደህንነት ፖሊሲዎችን ለመምራት የተነደፈ ሞዴል ነው ማለት ነው። እንግዲህ እዚህ ጋር CIA ምንድነው ብለናል? በአንድ ድርጅት ውስጥ የመረጃ ደህንነት ፖሊሲዎችን ለመምራት የተነደፈ ሞዴል ነው ማለት ነው።
ስለዚህ አንድን ሲስተም ወይም አንድን ኦርጋናይዜሽን ሴኩር ለማድረግ ፒላር አለ ሞዴል አለ ወይም ደግሞ ምሰሶ የምንለው አለ እሱ ምንድነው CIA ትሬድ ይባላል ምንድናቸው እነሱ C confidentiality ነው I integrity ነው A ደግሞ availability ነው ማለት ነው እነሱን አንድ ባንድ እናያለን confidentiality confidentiality በምንልበት ሰዓት ምን ማለታችን ነው የሚለውን ነግራችኋለሁ confidentiality መረጃችን ወይንም ዳታችን ተገቢውን ፍቃድ ላላቸው ብቻ ተደራሽ መሆኑን በማረጋገጥ ላይ ያተኩራል ማለት ነው አሁን ለምሳሌ እዚህ ጋር እንደ ኤግዛምፕል ተመልከቱኝ ይሄ ስልካችሁ ነው ብለን እንስብ ስልካችሁን ውስጥ CB ብር አፕሊኬሽን አለ ቴሌግራም አለ እንዲሁም ደግሞ ኮንታክቶች አሉ ጋላሪ አለ እንግዲህ አሁን ይሄን ስልክ አክሰስ እንዲያደርግ የማትፈልጉት ሰው አክሰስ እንዳያደርግ ማድረግ አንድ የተወሰነ ፓርት ደግሞ የሆነ ሰው አክሰስ እንዲያደርግ ለምሳሌ ጓደኛችሁ ተቀብሎ ስልክ መደወል ቢፈልግ ስትሰጡት ኮንታክቶችን ማየት ይችላል እዚህ ጋር ደግሞ ጋላሪ ፎቶዎችን ማየት ይችላል ነገር ግን CBE እንዲሁም ደግሞ ቴሌግራማችሁን አክሰስ እንዳያደርግ የሆነ ፓስወርድ ታረጉበታላችሁ ተከለክሉታላችሁ የሆነ ፍቃድ ብቻ ሰጥታላችሁ ስልካችሁን አክሰስ ማያደርግ ሰው አክሰስ እንዳያደርግ የሆነ ፓርቱን ብቻ አክሰስ እንዲያደርግ የምትፈልጉት ደግሞ ያቺን ፓርት ብቻ አክሰስ እንዲያደርግ ሞር ሴኩሪም የሆነ አፕሊኬሽን ደግሞ እንዳያደርግ ማድረግ ይሄን እንዲያደርግ ምናደርገው ምንድነው ኮንፊደንሺያሊቲ በሚለው ፕሪንሲፕል ነው ማለት ነው ታዲያ ኮንፊደንሺያሊቲ መረጃችን ወይንም ዳታችን ተገቢውን ፍቃድ ላላቸው ብቻ ተደራሽ መሆኑን በማረጋገጥ ላይ ያተኩራል ማለት ነው ለምሳሌ ያክል እዚህ ጋር ከኛ ኮምፒውተር ወደዚህኛው ኮምፒውተር የሆነ ፋይል በመንልክበት ሰዓት ከዚህ የሚመጣውን ፋይል ማየት የሚችለው ይሄኛው ሰውዬ ብቻ ነው ማለት ነው ይሄኛው ሰውዬ ብቻ ነው ይሄኛው ሰውዬ ለሌላ ፋይሉን እንዳይሰጥ ለሌላ ሰው ሼር እንዳያደርግ እሱ ብቻ እንዲጠቀም ማድረግ መቻል እሱ በምን ስር ነው የሚጠቀለው በconfidentiality ነው ማለት ነው እዚህ ጋር እንደምታዩት confidentiality involves the effort of an organization to make sure data is kept secure and private ዳታችን የግልና ሴኩር መሆኑን ማረጋገጥ ነው ማለት ነው እንደገና ደግሞ confidentiality in cyber security is about enforcing and ensuring level of access who can see this and who shouldn't ማን ነው ይሄንን ፋይል አክሰስ ማድረግ ያለበት ማን ነው ይሄንን ፋይል ደግሞ አክሰስ ማድረግ የሌለበት የሚለውን የሚመለከተው ማን ማለት ነው confidentiality ነው ማለት ነው confidentiality measures are designed to prevent sensitive information from unauthorized access attempt unauthorized የሆነ ሰው ፋይላችንን አክሰስ እንዳያደርግ prevent ምናደርግበት principle ነው ማለት ነው some of the ways confidentiality is managed are keeping level of access and setting permissions እንደነገርኳችሁ ለምሳሌ ስልካችሁ አለ ብለናል እዚህ ጋር አይደል ይሄ ስልካችሁ ነው ይሄ ስልካችሁን ልጃችሁ ሊቀበላችሁ ይችላል ወይም ደግሞ ጓደኛችሁ ሊቀበላችሁ ይችላል ብለን እናስብ ጓደኛችሁ ሲቀበላችሁ የትኛውን ነው አክሰስ ማድረግ ያለበት የትኛውን ነው አክሰስ ማድረግ የሌለበት የሚለውን level of accessአችንን ማስቀመጥ መቻል አለብን ማለት ነው ሁሉንም ዳታ አክሰስ ማድረግ የለበትም ሁለተኛው ደግሞ encrypting data and files data እና ፋይሎችን ከኖርማል ቴክስት ያሉ ፋይሎችን encrypt ማድረግ ወደማይነበብ መቀየር ማለት ነው ይሄኛው ደግሞ አልጎሪዝም አለው እንዲቴል ወደ መሃል እናያለን ለምሳሌ ያክል የሆነ ፋይል ጽፋችኋል ብለን እናስብ የሆነ ዶክመንት ደግሞ የሆነ ዶክመንት ተዘጋጅታችኋል ይሄ ዶክመንት ማንንም ሰው እንዳያየው ምን ማድረግ encrypt ማድረግ ለምሳሌ እዚህ ጋር ኔማችሁን ከጻፋችሁ ወይም ፓስወርዳችሁ 1 2 3 4 ብላችሁ ከጻፋችሁ encrypt ማድረግ ማለት ይሄንን መቀየር ማለት ነው ወደዚህ hashtag ይሄን ጥያቄ ምልክት እንዳይነበብ እንዳይታወቅ ማድረግ ማለት ነው x y ነጥብ c እንደዚህ አይነት ወደዚህ ፎርም አርጋችሁ መቀየር ቢታይም እንኳን እንዳይረዱት ማድረግ ማለት ነው እዚህ ጋር ደግሞ requiring multi factor authentication ነው ይሄ ደግሞ ምን ማድረግ ነው ሲስተማችሁ multi factor authentication እንዲኖረው ማድረግ ማለት ነው ለምሳሌ አክል የሆነ ሰው እናንተ አክሰስ እንዲያደርግባችሁ ማትፈልጉትን ነገር አክሰስ ለማድረግ ሲሞክር ለእናንተ ኖቲፊኬሽን እንዲደርሳችሁ ማድረግ ማለት ነው እንደዚህ አይነት ቦታ ላይ የሆነ ሰው ይሄንን ፋይላችሁን ወይም ደግሞ ይሄንን ሲስተማችሁን አክሰስ ሊያደርግ እየሞከረ ነው እናንተ ናችሁ ወይስ አይደላችሁም ብሎክ ይደረግ ወይስ አይደረግ የሚል ሲስተም ክሪት ማድረግ ማለት ነው ለምሳሌ አክል የእናንተን
የናንተን በስልካችሁ ከፈታችሁትን ኢሜይል እንውሰድ። ሌላ ሰው ከሆነ ቦታ የናንተን ኢሜይል ለመክፈት ቢሞክር ለእናንተም ይደርሳችኋል ማለት ነው፣ ኖቲፊኬሽን ይደርሳችኋል። አሊያም በሜሴጅ ሊሆን ይችላል። እንዲሁም ደግሞ ሜሴጅ እንኳን ሳይገባላችሁ ፓስወርዱን ቢያቀው ያ ሰው ቢገባ እንኳን ይሄ ሰው እየገባ ነው አንተ ነህ ወይስ አንተ አይደለህም የሚል ሜሴጅ እንዲደርሳችሁ ያደርጋል ማለት ነው። ይሄኛው ማልቲ ፋክተር አውተንቲኬሽን እንላለን ማለት ነው። አሁን ደግሞ ኢንተግሪቲ የሚለውን አሳያችኋለሁ። ኢንተግሪቲ የሚለውን ደግሞ በቀላሉ ለማስረዳት ያክል ዳታችን እንዳይቀየር ያልተፈቀደለት ሰው ወይም ደግሞ ዳታውን ኢዲት እንዲያደርግ ሞዲፋይ እንዲያደርግ ያልተፈቀደለት ሰው ዳታችንን እንዳይቀይር እንዲሁም ዲሊት እንዳያደርግ ስለማድረግ ላይ ያተኩራል ማለት ነው። ማን ይሄ ኢንተግሪቲ? ይሄ ኢንተግሪቲ መረጃችን ወይም ዳታችን ካልተፈቀደ ማሻሻያ ወይም ደግሞ ሞዲፊኬሽን መጠበቅንም ያካትታል ማለት ነው። እዚህ ጋር ሚላል we need security controls that protect data from being changed or deleted. አሁን የሆነ ዳታ አዘጋጅታችኋል እንበል። ያ ዳታ የሆነ ሰው ነው ኢዲት እንዲያደርግ መትፈልጉት። ከዛ ውጪ የሆነ ሰው ግን ይሄንን ዳታ ሞዲፋይ ወይም ደግሞ ዲሊት እንዳያደርግ ስለማድረግ የሚመለከተው ደግሞ እንደ ማለት ነው ኢንተግሪቲ ነው ማለት ነው። The principle of integrity asserts that information in the function can be added, altered or removed only by authorized people. እንግዲህ ዲሊትም ለማድረግ ሞዲፋይም ለማድረግ ለማስተካከል የተፈቀደለት ሰው ብቻ ነው ማለት ነው የሚችለው። ይህንን ፕሪንሲፕል ነው ዲዛይን የምናደርገው በምን ውስጥ? በኢንተግሪቲ ውስጥ ማለት ነው። ያልተፈቀደለት ሰው ዳታውን ኢዲት ማድረግም አይችልም ዲሊት ማድረግም አይችልም ማለት ነው። ምንም እንኳን ዳታውን እንዲያነብ ፍቃድ ሰጥተነው ሊሆን ይችላል። ዳታውን ያያል ያነባል፣ ግን ኢዲት ማድረግ አይችልም ሞዲፋይ ማድረግ አይችልም ማለት ነው። እዚህ ጋር ደግሞ ዳታ መስት ኖት ቢ ቼንጅድ ኢን ትራንዚት ኤንድ ዘ ስቴፕ መስት ቢ ቴክን ቱ ኢንሹር ዳታ ካን ኖት ቢ altered by unauthorized people, for example, in a breach of confidentiality. እዚህ ጋር ደግሞ የሚለው ምንድነው? ለምሳሌ ከዚህ ኮምፒውተር ወደዚህኛው ኮምፒውተር ዳታ ያላካችሁ ነው አሁን እንበል። ዳታ ከዚህ ወደዚህ በመጣበት ሰዓት unauthorized ሰው ዳታችንን ከዚህ ጋር አክሰስ በማድረግ ምን እንዳያደርግ ማለት ነው? ሞዲፋይ እንዳያደርግ ማድረግ። Some techniques related to integrity are keeping backup of the data in its correct state and logging versions. እንግዲህ ዳታችን ምን ማድረግ ነው? ባካፕ ማስቀመጥ ነው አንደኛው። ምናልባት ዳታችን እንኳን በስህተት ቢጠለፍ ሞዲፋይ ቢደረግ እንኳን እኛ ትክክለኛውን ዳታችንን ባካፕ ላይ ማግኘት እንችላለን ማለት ነው። ስለዚህ አንዱ ቴክኒክ ምንድነው ማለት ኢንተግሪቲ ላይ ዳታችንን ባካፕ ማድረግ ነው። ሁለተኛው ደግሞ ክሪፕቶግራፊ መጠቀም ነው። ክሪፕቶግራፊ ማለት ደግሞ ለምሳሌ አንድ ሰው እዚህ ያለ እንበል፣ እዚህ ጋርም ደግሞ የሆነ ሰው አለ እንበል። እነዚህ ሁለቱ ዳታውን ሼር የሚደራረጉበት አልጎሪዝም ስለመፍጠር ነው። ማንም ሰው ከውጭ ሆኖ አክሰስ እንዳያደርግ ምናልባት የፋይሉን ፓስወርድ ይሄ ሰውና ይሄኛው ሰው ብቻ በማወቅ ሼር እንዲደራረጉ ስለማድረግ ነው። ክሪፕቶግራፊ ምን አለ? አልጎሪዝም አለው። እሱን አልጎሪዝምም ወደ መሃል ዲቴል እናያለን ማለት ነው። እዚህ ጋር ደግሞ ኪፒንግ ትራክ ኦፍ ዲጂታል ሲግኔቸር ቱ ፕሩቭ ኢንቴግሪቲ ኦፍ ዳታ። እንግዲህ ይሄ የኤሌክትሮኒክ ወይም ደግሞ ዲጂታል ፊርማዎችን መከታተል መቻል አለብን ማለት ነው። ምክንያቱም ኢዲት ሊደረግ ስለሚችል ማለት ነው። ስለዚህ ምን ማድረግ አለብን ማለት ነው? በእያንዳንዱ እርምጃችን ውስጥ ዲጂታል ሲግኔቸራችንን መከታተል መቻል አለብን ማለት ነው። ቀጣይ ደግሞ የምናየው ምንድን ነው? አቬላቢሊቲ ነው። አቬላቢሊቲ ላይ ደግሞ በምንመጣበት ሰዓት ምን ማለት ነው? አቬላቢሊቲ ማለት አቬላቢሊቲ ሚንስ ኢንፎርሜሽን ሹድ ቢ ኮንሲስተንትሊ ኤንድ ሪድሊ አክሰሰብል ፎር አውቶራይዝድ ፓርቲስ። እንግዲህ ፋይላችንን አክሰስ እንዲደረግ የተፈቀደለት ሰው በፈለገበት ሰዓት ፋይሉን ማግኘት እንዲችል ማድረግ ማለት ነው። ይሄ ደግሞ ምንድነው? አቬላቢሊቲ ነው። ዳታውን እንዲያገኙና እንዲጠቀሙ ለተፈቀደላቸው ሰዎች ሁሌም መገኘት አለበት ስለሚለው ነገር ላይ የሚያተኩር ነው ማለት ነው። እዚህ ጋርም ቴክኒኮች አሉ። ሳም ቴክኒክስ ሪሌትድ ቱ ኢንቴግሪቲ አር እንግዲህ በአንድ ድርጅት ውስጥ ኢንቴግሪቲ እንዴት አድርገን ነው የምንፈጥረው የሚለውን ነው በሴኩሪቲ ዙሪያ። አንደኛው ኦልዌይስ ሞኒቶሪንግ ሰርቨር ኤንድ ኔትወርክ፣ ኔትወርካችንና ሰርቨራችንን መከታተል መቆጣጠር መቻል አለብን ማለት ነው። ሌላኛው ሜንቴኒንግ ሃርድዌር ኤንድ ሶፍትዌር፣ ሃርድዌራችንና ሶፍትዌራችንን መጠበቅ መቻል አለብን። ሶፍትዌር ለምሳሌ አንቲቫይረስ
መጫን አለብን ዝም ብለን የሚመጡ አዶችን መጫን የለብን ምክንያቱም ቫይረስ እንዳይገባብን ማለት ነው ፍላሽ ስንቀበል ስካን ካላረግን ኮምፒውተራችን ሊጎዳብን ስለሚችል ስለዚህ ሃርድዌር እና ሶፍትዌሩ ምን ማድረግ አለብኝ መጠበቅ አለብኝ ማለት ነው ለምን ለ integrity ዳታችንን ሁሌ አክሰስ ማድረግ እንድንችል ማለት ነው ከዛስ having plan for disaster recovery recovery ማዘጋጀት አለብን ለምሳሌ የሆነ ኢንሲደንት ተፈጠረ እንበል ያ ኢንሲደንት ሲፈጠር ዳታችን እንዴት አድርገን ነው ማግኘት የምንችለው የሚለውንም recovery ማዘጋጀት መቻል አለብን ማለት ነው the cyber security industry የሚለውን እናያለን የሳይበር ሴኩሪቲ ኢንዱስትሪ ምን ይመስላል የሚለውን እናያለን እንደምታውቁት በዚህ ባሁን ሰዓት ብዙ ኢንዱስትሪዎች ወይም ደግሞ ድርጅቶች ኢንተርኔትን በመጠቀም ወደ ዲጂታል ዓለም እየተቀላቀሉ ነው በዚህም ምክንያት የሳይበር ሴኩሪቲ ኢንዱስትሪ እያደገና ተፈላጊ የሆነ መጥቷል ማለት ነው ታዲያ በዚህ ሌሰን የሳይበር ሴኩሪቲ ቢግ ዶሜን የሆኑትን የተወሰኑትን የሳይበር ሴኩሪቲ ጉራዎችን እናያለን ማለት ነው የመጀመሪያው ሴኩሪቲ ኢንጂነሪንግ ነው መጀመሪያ ሴኩሪቲ ኢንጂነሪንግ ምንድነው የሚለውን እነግራችኋለሁ ቀጥታ ጥሬ ትርጉሙ የደህንነት ምህንድስና የምንለው ነው ምህንድስና ወይም ደግሞ ኢንጂነሪንግ ማለት በራሱ መጀመሪያ ምን ማለት ነው የሚለውን እነግራችኋለሁ ኢንጂነሪንግ የምንለው ወይም ምህንድስና የምንለው ችግሮችን ስለመለየትና መፍትሄዎችን መፈለግ ዲዛይን ስለማድረግና ዲዛይን የተደረገውን ነገር ኢምፕሊመንት ወይም ደግሞ ስለመገንባት ወደ ተግባር ስለመቀየር የሚያጠና የሳይንስና የቴክኖሎጂ ብራንች ነው ማለት ነው ታዲያ ሴኩሪቲ ኢንጂነሪንግ ወይም ደግሞ የደህነት ምንድስና ስንል ምንድነው የሚለውን ነው የምናየው አንድ ድርጅት ዲጂታል ንብረቱና መረጃው እንዳይሰረቅ የሴኩሪቲ ፕሮቶኮሎችን በመንደፍና በመተግበር የድርጅቱን ደህንነት የሚጠብቅ የሳይበር ሴኩሪቲ ዶሜን ወይም ደግሞ ክፍል ነው ማለት ነው ማን ሴኩሪቲ ኢንጂነሪንግ የምንለው ማለት ነው ታዲያ በዚህ ዶሜን ወይም ክፍል ውስጥ የምንመለከተው የተለያዩ የሴኩሪቲ አይነቶችን ቴክኒካዊ አተገባበርን እንመለከታለን ማለት ነው አንደኛው ኢንፎርሜሽን ሴኩሪቲ ኦር ባጭሩ ሲጻፍ ኢንፎሴክ ስለሚባለው ነው ኢንፎርሜሽን ሴኩሪቲ ማለት የመረጃ ደህንነት ማለት ነው የመረጃ ደህንነት ማለት ምን ማለት ነው ኢንፎርሜሽን ሴኩሪቲ ወይም የመረጃ ደህንነት ማለት በማንኛውም መልኩ መረጃችን በማይፈቀድላቸው ሰዎች እጅ እንዳይገባና የራሳቸውን ማስተካከያ እንዳያደርጉ ለሌሎች እንዳያጋሩ እንዲሁም እንዳያጠፉት የሚከላከል የደህንነት ሂደቶችና የመሳሪያዎች ስብስብ ነው ማለት ነው የደህንነት ሂደቶችም ያልኩት ሴኩሪቲ ፊቸርስ የምንላቸው ማለት ነው ሶ ባጭሩ ይሄ ኢንፎርሜሽን ሴኩሪቲ የምንለው መረጃችን ባልተፈቀደላቸው ሰዎች እጅ እንዳይገባ የሚከላከል ነው ማለት ነው ይሄን ነገር ማያዝ አለባችሁ ሁለተኛው ኔትወርክ ሴኩሪቲ ነው ኔትወርክ ሴኩሪቲ ማለት የአውታረ መረብ ደህንነት የምንለው ነው ይህ ደግሞ የድርጅቶች ወይም የተቋማት ኔትወርክ ባልተፈቀደ ሰው እንዳይጠለፍ የሚጠብቅ የሶፍትዌርና የሃርድዌር መሳሪያዎች ስብስብ ነው ማለት ነው ይሄኛው ኔትወርኩ ኢንፍራስትራክቸር ላይ ነው የሚያተኩረው የአንድ ኦርጋናይዜሽን ኔትወርክ ኢንፍራስትራክቸር ባልተፈቀደለት ሰው አክሰስ እንዳይደረግ እንዳይጠለፍ የሚጠብቅ ነው ማለት ነው እዚህ ጋር እንግዲህ የሶፍትዌሮች ሊሆን ይችላል የሃርድዌሮች ስብስብ ሊሆን ይችላል ሃርድዌር ካለን ለምሳሌ ያክል ፋየርዎል ሊሆን ይችላል በሶፍትዌርም ደግሞ ራሱ ፋየርዎል አለ ሌሎች አንቲቫይረሶች አሉ ማለት ነው ሶስተኛው አፕሊኬሽን ሴኩሪቲ ነው አፕሊኬሽን ሴኩሪቲ ደግሞ የመተግበሪያ ደህንነት ማለት ነው ያንድን መተግበሪያ ደህንነት ስለመጠበቅ ነው እዚህ ጋር ደግሞ ይሄ ደግሞ መተግበሪያዎች ወይንም አፕሊኬሽኖች ባልተፈቀደላቸው ሰዎች እንዳይጠለፉና ምንም አይነት ማሻሻያ እንዳይደረግባቸው በአፕሊኬሽኑ ውስጥ ኢንተርናሊ ማለት ነው የደህንነት ባህሪያቶችን የማዳበር ወይም የሴኩሪቲ ፊቸሮችን ዴቨሎፕ ማድረግ ኤክስተርናሊ ደግሞ በሶፍትዌርና በሃርድዌር ይህን አፕሊኬሽን ስለመጠበቅ የሚመለከት አፕሊኬሽን ሴኩሪቲ እንላለን ማለት ነው አፕሊኬሽን ሴኩሪቲ ኢዝ ዘ ፕሮሰስ ኦፍ ዴቨሎፒንግ አዲንግ ኤንድ ቴስቲንግ ሴኩሪቲ ፊቸር within app to prevent security vulnerability against threat such as unauthorized access ስለዚህ እዚህ ጋር ደግሞ ምንድነው አፕሊኬሽን ወይም የመተግበሪያችን ደህንነት መጠበቅ ነው የሞባይል አፕሊኬሽን ሊሆን ይችላል የኮምፒውተር ሊሆን ይችላል ዌብሳይት ሊሆን ይችላል ከአታከሮች ሶፍትዌርን በመጠቀም ሃርድዌር መፍትሄዎችን በመጠቀም ከአታከሮች መጠበቅ ነው ማለት ነው ይሄኛው ኢንተርናሊም ኮዱን ሴኩር ማለት የአፕሊኬሽን ኮድ ሴኩር ስለማድረግም ይመለከታል ማለት ነው ኢንተርናሊ ኮዱን ሴኩር ማድረግ ፋየርዎል
متکم یه سوفتویر مالاتنو داداشنن انکریپت مادرگ نزینی ملکه تلمان اپلیکیشن سکیوریتی مالاتنو بگر تا یه من نیاو آرایتنیانو ما کلاود سکیوریتی نو کلاود سکیوریتی من دن نمیلون نگران چوالا کلاود سکیوریتی به من لباس عدمو با کلاود کمپیوتینگ اینوارومنت لایه تک امت و داده هچ اپلیکیشن هچ ناسیستم هچ تمامی نت نتایجی نت هچ ول مرگات یه تلاعیو یه سکیوریتی پولیسی هچن یه هزینه مالاتنو ازیگر بعد من دست ردم فلگون اگر کلاود کمپیوتینگ اینوارومنت بیاد چوالا من مالاتنه کلاود کمپیوتینگ من دن ناو یه میلون نگر لنجران چو لمسالی اکل سلکه چون لایک استوریجی مولال ویم درگمه یوند ریجیسال لاتون نبود داده هاتون مکه ماجت فلگا چو ویم درگمه وبسایت هاتون هست مارک فلگا چو وبسایت هاتون هست لامادرگ سرور اس فلگا چوال اندیم درگمه داده هاتون لامکه ماجت استوریج اس فلگا چوال این نگر فیزیکالی و ریجیسال چون پلیمنت لامادرگ تلک واقعال لاسک فلگا چوی چلار ویم تلک وچ اینو رو چلار کلارو کمپیتینگ سرویس مندنه میارگاو به اینترنت اما کنی ند ندین استوریج لندان تاکس شررگال بکرای ملک مالاتانو لمسالی فیزیکالی یونن فیزیکالی نزدیک سرور روش بد سرعت شو نگه دیجیت مک ایروت فلگو وای میه نگر مات تکم مک آمده فلگو نزدی دیوایس روش لط تو آچونو مالات نو خزی رگن کلاود کمپیوتینگ سرویس یه من لواهم کلاود کمپیوتینگ پروایدر روش یه میاک اربول نستوری جاله اینترن با اینترنت هم ورچوالی مالات نو خن نسون گذارن با اینترنت هم مکانی ند داده چنین زاله ماسک مات انشالله اندیوم دگمو اپلیکیشن هچن زاله نیستور ما را گنچلالن وبسایت هچن هست ما و مچ آن انچلالن سو از زیل به منچ این بسات بال تفکر لاتو سوچ هنیاو اپلیکیشن لیونی چلال سیستم لیونی چلال داده هچ هچن اکسس اندایی در رگو یمیت ابکالن کلاود سکیوریتی نلو آلن مالاتنو کلاود سکیوریتی آلن داده هولگ زیاد ولی ولی مهونون زمان کم تمام مهونون یمیت ابکالن ده نتون یمیت ابکاو کلاود سکیوریتی نلو آلن مالاتنو آمیستن یا لایدنگ مسیر متا کریپتوگرافی نو کریپتوگرافی دگمو مرجات چن لازم فکر لاتو سوچ مدبگ لازم فکر لاتو سوچ بیچارمو تنبابی وای من دین نببین دیون یه میادرگ الگوریزم نمالات الگوریزم نمیاد تکم او من البات هاکر ولی اگر نیوی چل الفایلون گنسی اگر نیو آن بوم یه تک ایران اگر نمالات نمیساله سماچون ماتیوس بلاتو متفو این نگر با کریپتوگرافی چنجس ندارگاو چنج مادرگاو چنگی اینکریپشن نه اندیم دمو هاشینگ الگوریزمو چالو این نگر منال باتن دزیار گولی آمد آبته چلال مالاتنو این نگر مام به وایشلیم بیاگن یون کان اندزی مال درگ مالاتنو کریپتوگرافی منلاو اینگی دی اندزی آمیستو چیا یه ناچو با سکیوریتی انجینرینگ سرنو مالاتنو کاتا یه من نیاو لیلانیاو یه سایبر سکیوریتی دومین ویم دگمو کلاس ویم گورا دگمو گوورنانس ریسک مانیجمنت اند کمپیلینس میلو GRC بالا این دگمو با اند مثالی لاس رد داشو بیت مسرات فلگات چون نبل. At the same time، هنده نگران ما که منگاه تیاجولی نیالا چو لاند ریجید یه سایبر دن نت مت ابک اسبات چون نبل. انگری بیت ول مسرات مجمع مریم نسفلگات چوال، پلانی اسفلگات چوال، پلانی اسفلگات چوال. این یه بیتون پلان کادر کاوت آچوبالا من مادرگ نیالا باچو وده تکبار ویم دگمو و بیتون وده مسرات که مگ باش آچوب فید. ایه بیت یه مدمو یه میسر ربط بوده یه مریت من کات کات آلله وی لذی بیت سگاتی میون نگر مند نمیلون نگر تلا یالا کلا یا چوب آلا نه این نگر زیگار آمده آچو مسراتی مدت جمع رو ثمالة ثنا زیگار انگی یاندن رجت یه سایبر دن نت مدت ابک فلگا آچو نبل من دنو بیتن لمسرات انداس سباقش تو کتر آلا آچو کازل لر رجت تو مجمع مریم من دنو متارو گو ثمالة ثنا یه داتاو بلیلا سو اکسس اندای درگ یه سایبر سکیوریتی و این دنو یه سایبر دن نت من ثاوت آلا آچو پلان ثاوت اول ثاللا آچو ثمالة ثنا مجموعه لای پلان ثاوت اول ثاوت آلا چو لذت رجت پلان ثاوت آچو بالا درگمو من دم انتروت ل این نگار لامت هکبار سگاتی میون نگار روشن تلاییه لات چو ماله تنو سگاتی میون نگار روشن تلاییه لات چو خزابار رو هکبار تگبار لات چو بس هایبر سکریت لاس هسرد داد چو گن این سگاتی میونه یه متلاییت خول لگزیه نو بک خول لگزیه مالیت مشاله لباد آن زیگار پلانو پلان ست ثاوت او یاندن رجت سکیور لامان درگ ویمیس هایبر دهن نتول لامت ابک پلان ماو اثر لباد چو ماله تنو یاندن من لالن گوورنانس ان لالن ماله تنو گوورنانس ان لالن ایه گوورنانس اینگی بسایبر سکیوریتی فیلد است کلیری هونه پلان استراکچر نیم میاسایی ماله تنو یاندن درجت یه سایبر دهن نت لامت ابک کلیری هونه پلان استراکچر یمی ملکت نو ماله تنو بعد تکاله سیت اف پولیسی نو ایه سیت اف پولیسی دگمو اینترنشنال لیونی چلال، فدرال لیونی چلال، استیت هگوچنیا مکلمون آل لبته مالات. سلزی بعد تک علاه گوورنانس، آن درجت یه سایبر دننت سگات لامک کوتاتر، یه میاد آچون پولیسوچ،
ሂደቶችን እና እቅዶችን ይመለከታል ማለት ነው። ይህም በሳይበር ዙሪያ ያሉ ኢንተርናሽናል ፌደራል ስቴት ህጎችን ያማከለ ነው ማለት ነው። ስለዚህ ጎቨርናንስ በመንልበት ሰዓት ምንድነው? ለአንድ ድርጅት የሳይበር ደህንነት ለመጠበቅ የሚያስፈልገው ክሊር የሆነ ስትራክቸር የሆነ ፕላን ነው ማለት ነው። ሪስክ ማናጅመንት ስንል ደግሞ ለምሳሌ ይሄን ቤት እዚህ ጋር ለመትከል ቦታ ስትመርጡ ቦታው ላይ የመሬት መንቀጥቀጥ አለ ወይ ምን ያለ የሚለውን ስጋት ትላያላችሁ አይደለም? ሶ እዚህ ጋም ደግሞ ፕላን ያረጋችሁ ነገር ስትተገብሩ ስጋቶችን መለየት መቻል አለባችሁ። ምክንያቱም በዲጂታል ወርልድ ውስጥ ሁሉ ጊዜ አንድ ኢምፕሊመንት የምታረጉት ነገር ሁሉ ጊዜ ፐርፌክት ነው ማለት አይደለም። ምክንያቱም ቴክኖሎጂ እያደገ ሲመጣ በዚሁም ልክ ደግሞ የጠላፊዎች አቅምም ደግሞ እያደገ ይመጣል ማለት ነው። ስለዚህ እዚህ ጋር ሪስክ ማናጅመንቱ ሪስኩን ኮንትሮል የምታረጉበት መንገድም ሁሉ ጊዜ ነው ማለት ነው የሚቀጥለው። ይህንን ሪስክ ማናጅመንት እንላለን ማለት ነው። ከዛም በኋላ ኮምፕሊየንስ የምንለው ደግሞ ይሄን ነገር ወደ ተግባር ስትቀይሩት መቆጣጠር ማለት ነው። እዚህ ጋር ምን አድርገናል? ፕላን አድርገናል አይደል? ፕላን አድርገናል። ይህን ፕላን ያደረግነው ወደ ተግባር ለመቀየር የምንከታተለው ማለት ነው። ማን ኮምፕሊየንስ የምንለው በዚህ መልኩ ትይዙልኛላችሁ ማለት ነው። ስለዚህ እዚህ ጋር ሪስክ ማናጅመንት ስንል መረጃችን፣ ኔትወርካችን፣ ሲስተማችን ስጋት ላይ ሊጥሉብን የሚችሉ ነገሮችን መለየት፣ ማጤን፣ መገምገምና እነዚህን ስጋቶች መቆጣጠርን ይመለከታል ማለት ነው ሪስክ ማናጅመንት ስንል። ኮምፕሊየንስ ስንል ደግሞ ፕላን የተደረገውን ነገር ወደ ተግባር የመቀየር ሂደት ነው ማለት ነው፣ መከታተል ነው ማለት ነው። ይህን ነገር እንዴት ይዙልኛላችሁ? ስለዚህ ጋቨርናንስን እንደዚህ ካየን ሪስክ ማኔጅመንትን አይተናል። ስለዚህ አሁን ሪስክን ማኔጅ ማድረግ የምንችለው እንዴት ነው የሚለውን የምነግራችሁ ሪስክን ማኔጅ ማድረግ የምንችለው እንዴት ነው የሚለውን ነግራችኋለሁ። አንደኛው ስጋቶችን ወይም ደግሞ አደጋዎችን መለየት ነው። እንዴት ነው መለየት የምንችለው? የሃከሮችን ኢንቴሊጀንስ ወይንም ችሎታቸውን ያለማቋረጥ ማጥናትና መረጃዎችን መሰብሰብ መቻል አለብን ማለት ነው። ይሄ የሃከሮችን ኢንቴሊጀንስ ማጤን ማለት ነው። እንዴት አድርገው ነው ሃክ የሚያደርጉት፣ ምንድነው የሚጠቀሙት የሚለውን ነገር በመለየት ምን ማድረግ እንችላለን? ሪስክ ማኔጅ ማድረግ እንችላለን ማለት ነው። ሁለተኛው ደግሞ ለደህንነት ስጋት ተጋላጭ ሊሆኑ የሚችሉ ነገሮችን መገምገም፣ ሲስተማችን ምን አይነት ክፍተት አለበት፣ ኔትወርካችን ሀክ ለመደረግ ምን አይነት ክፍተት ነው ያለው የሚለውን ነገር ማጤን መገምገምና እነዛን ነገሮች መድፈን መቻል ማለት ነው። በመጨረሻም ደግሞ እነዚህ ሪስክ ማኔጅ ለማድረግ በጣም ወጪ ቆጣቢና ቀልጣፋ የሆኑ የደህንነት እርምጃዎችን መውሰድ መቻል አለብን ማለት ነው። ይህንን እንደዚህ አድርጋችሁ ይዙልኛላችሁ። ኮምፕሊየንስ ስንል ደግሞ እንደነገርኳችሁ ቅድም ፕላን አድርገናል፣ ገቨርናንስ ላይ ማለት ነው። ክሊርሊ ፕላን ያደረግነውን ስትራክቸር ያደረግነውን ነገር ወደ ተግባር መቀየር ያንን ነገር ደግሞ መከታተል ማለት ኮምፕሊያንስ ነው ማለት ነው። በመቀጠል የምናየው ደግሞ ሴኩሪቲ ኦፕሬሽንስ ነው። በሳይበር ደህንነት ዙሪያ የሚሰሩ ሰዎች የደህንነት መሮችን መተግበር፣ የአደጋ ሁኔታዎችን መከታተል እና አደጋ እንኳን ቢከሰት ከአደጋው ማገገም መቻል አለባቸው ማለት ነው። እንደ አጠቃላይ ከዚህ በታች ያሉትን እነዚህን ነገሮች ማለት ነው በሳይበር ጥቃቶች ላይ የመከላከያ እርምጃዎችን መተግበር ይኖርብናል ማለት ነው። አንደኛው ዲቴክት ዌን ሳምቲንግ ኢዝ ጎን ሮንግ፣ የሆነ ችግር ሲፈጠር እሱን ማወቅ ዲቴክት ማድረግ ማለት ነው። ሁለተኛው ኢምፕሊመንት ፕሪቨንቴሽን ሜዥርስ አገንስት ሳይበር አታክ፣ በሳይበር ጥቃቶች ላይ የመከላከያ እርምጃዎችን መተግበር። ሶስተኛው ሜክ ሹር ዜር አር ኤ ባክአፕ ኢን ኬዝ ኤ ሲስተም ኢዝ ኮምፕሮማይዝድ ኤን ዳታ ኢዝ ሎስት። እዚህ ጋር ደግሞ ምንድን ነው ምናልባት አታክ ልንደረግ እንችላለን፣ ሀክ ልንደረግ እንችላለን፣ ፋይላችን ሎስ ልናደረግ እንችላለን። ግን ምን መያዝ አለብን? ባክአፕ መያዝ አለብን። ቅድሚያ ይሄን ነገር መተግበር ይኖርብናል ማለት ነው። ከዛ ሲቀጥል ትራክ ቼንጅስ ቱ ሲስተም፣ ሲስተማችን ላይ ቼንጅ አለ ወይ የሚለውን ነገር ዴይ ቱ ዴይ መከታተል መቻል አለብን ማለት ነው። ያልተፈቀደ ቼንጅ ካለ እሱን ለመቆጣጠር እንድንችል የሲስተማችንን ቼንጅ ሁል ጊዜ ትራክ ማድረግ መቻል አለብን ማለት ነው። ሶ ከላይ የተጠቀሱትን እነዚህን ነገሮች ዶክመንት ማዘጋጀት ፖሊሲዎችን ማደራጀት ይኖርብናል ማለት ነው። ሶ ይሄኛው በሳይበር ሴኩሪቲ ዙሪያ የሚሰሩ ሰዎች ሊያደርጓቸው የሚገቡ ነገሮች ናቸው ማለት ነው። አሁን ኪዩዝ አለ፣ ኪዩዙን እንሰራለን ማለት ነው። አንደኛው which of this is not a subset of cyber security engineering? ክሪፕቶግራፊ ነው፣ አፕሊኬሽን ሴኩሪቲ ነው፣ ክላውድ ሴኩሪቲ ነው፣ ስክሪን ኢንጂነሪንግን አይደለም። ስለዚህ ይሄኛው ነው ማለት ነው መልሱ። ሲቀጥል ደግሞ የምናየው
You can only join the cyber security industry if you have a strong technical and engineering background. False no. Ehenya. False no. Cyber security join maraka fellegachu. Lemon cyber security join the metaragu. Gils yohona alamane yemias fellegachu malatno. Lela nyao. Sostanyao tiyake no. Sostanyao tiyake regmo. Which of the following is closest to what cyber security is? Sostanyao regmo. Which of the following is closest to what cyber security is? A. Locking all information into safe. B. Ensuring personal defense with method like downloading the latest secure messaging app, browsers, and setting multiple passwords. C. A broad field of study and practice that responds to security vulnerabilities as the technology evolves. D. Hacking technology and learning about hacking tools. C. No tukikkala ina mal samalata. النبي بس يستمتك على السلام يجلو مكنياتهم تكنولوجي يتشاش على السيمتا لدهن النت تقالاج النتو جن وين دمو لدهن النت سقاط يميون ابن النقر من لاش يميسات اللن سفية انات النت اكبار مسكنا مالتمان سابر سكريتي يان دمو ديفايني مراق اللين سيلا يالونو مالتنو عراتنا يرمو confidentiality in cyber security is confidentiality من دنو بلنا confidentiality مالت يسيستما چليوني چلال ويم داتا چليوني چلال لما يفكر الله سو بتشا level of access مستت لما يفكر الله سو رقمو راش مزقات إديت مادرق إلي اللبات ما مببتشا اللبات انديانا بمادرق إديت مادرق اللبات لما إديت انديانا بمادرق ديريت انديانا بمادرق level of access مستت نو confidentiality يهي رقمو يالو بيلاينا مادرق بيتر كلنا يعمل سموني چلال عمستانيا blank refers to identifying risk assessing the pros and the cons of certain security vulnerabilities and finding the most cost effective and efficient security option ايه نعم دنو risk management نو زيگا ايه risk management نو blank is the continuous gathering of knowledge of possible attacks ايه دمو دنو threat intelligence يمن دنو سلزي ايه لا يالو مالس تككل نو مالات نو سدستانيا what does the CIA security threat stands for نمي لو and C من دنو بلنال confidentiality نو I integrity نو ايه دمو availability نو مالس سلزي ديلا يالو تككل نو مالس نو مالات نو سباتانيا Security blank is about making sure an organization enforces certain regulation and policies and continuously audits. Ere mamdona compliance no malatno. Samantanya true or false no? There are many overlap in the different domain within cybersecurity. Tikkel no. True no. Samantanya tikkel no malatno. Mekhanyatum betelayayu fieldoch ust ye cybersecurity overlap inoral malatno. Overlap inoral. ይሄ end of lesson 1 ነው አብራችሁኝ ስለነበራችሁ እጅግ አድርጌ አመሰግናለሁ ቸርነት ነኝ እግዚአብሔር አይምሯችሁን ይባርክ